ለምድሪቱ ሰላም መሆንም ሆነ ሰላማ መደፍረስ ሰው ዋነኛው ባለ ጉዳይ ነው። ሰላም የመልካም ነገሮች ቁልፍ እንደሆነ የሚያምኑና ሰላምን ለመፍጠር የሚጥሩ ባለ ደጋግ ልቦችም ምስጋና ሲያንሳቸው ነው። ዓለም እነዚህን ደጋግ ልቦች ከማክበሪያ መንገዶቿ አንዱ ደግሞ የኖቤል የሰላም ሽልማት ነው። በየአመቱ በዚህ በጥቅምት ወር ከሚጠበቁና ትኩረትን ከሚስቡ ጉዳዮች መካከል አንዱ ሁነት ከሆነ የአንድ ክፍለ ዘመን እድሜን አስቆጥሯል። ሄነሪ ዱናንትና ፍሬድሪክ ፓሴ ባከናወኗቸው ሰብአዊ ተግባራት የመጀመሪያውን የኖቤል የሰላም ሎሬትነት ክብር በጋራ ተቀዳጅተዋል። ይህ ከሆነም 119 ዓመታት ተቆጥረዋል። የኖቤል ሰላም ሽልማት ከውልደቱ ጀምሮ የአንደኛውና ሁለተኛው የዓለም ጦርነትን ጨምሮ በተለያዩ ወቅቶች ለ19 ጊዜያት ያህል ያለመካሄድ ዕጣ ገጥሞታል። በእነዚህ ውጣ ውረዶች ውስጥ ያለፈው የኖቤል ሽልማት 100ኛውን የኢትዮጵያን ጠቅላይ ሚኒስትር አብይ አህመድን ሸልሞበታል። ይህ የዓለማችን ታላቅ ሽልማት ከእጩ ጥቆማ ጀምሮ እስከ መሸለሙ ድረስ ባለው ሂደቱ ሁሉን ያስማማበት ጊዜ ውስን ነው። የኖቤል ሽልማት ጥቂት በማይባሉ ወገኖች አውሮፓውያኑ ለዓለም ሰላም መደፍረስ ዋነኞቹ ተጠያቂዎች ሆነው ሳሉ የሰላም ዘብም እኛው ነን ለማለት ያዘጋጁት መድረክ ነው ተብሎ ይተቻል። ለዚህ ዋቢ አቅርቡ ሲባሉ እስካሁን የሚበዛውን ሽልማት የወሰዱት እነሱ ናቸው ሲሉ ቆጠራ ውስጥ ይገባሉ። እርሶ ይህን ጉዳያችንን እየተከታተሉ የኖቤል የሰላም ሽልማትን ካገኙ ሰዎች መካከል ስለ የትኞቹ መወደስ ብናቀርብ ደስ ይሎ ይሆን? ምናልባትም ስለ ማህተመ ጋንዲ። ኢትዮጵያ በአቅሟ የሰላም ጀግና ስትል በወቅቱ በጣት ከሚቆጠሩ ሆስፒታሎቿ መካከል አንዱን፣ ያውም እናቶችን የሚያዋልድ ቁም ነገረኛ ሆስፒታሏን በስሙ ሰይማለታለች። ገራሚው ነገር ግን ማህተመ ጋንዲ የኖቤል የሰላም ሽልማትን ያለመሸለሙ ነው። ሸላሚው ኮሚቴ ሁሌም የሚጸጽተን ጉዳይ ቢኖር ለጋንዲ ሳልሸልመው ሕይወቱ ማለፉ ነው ሲል ይቆጫል። I regard myself as a soldier, though a soldier of peace. I know the value of discipline and truth. ጋንዲ ለአምስት ጊዜ እጩ ሆኖ ቢቀርብም ከሽልማቱ ግን ማግኘት አልቻለም። ይህም ኮሚቴው አለበት ተብሎ ለሚታማው የዘረኝነትና የአመለካከት ችግር ሁነኛ ማሳያ ነው በሚል የተቋሙን ነገረ ስራ ለሚያጣጥሉ ወገኖች በር ከፍቶ በራሱ ላይ ጎል እንዲቆጠር አድርጓል። ይህንን የሚያስረግጥልን ማስረጃም እዚያው የኖቤል ኮሚቴውን ማህደር ብንበረብር እናገኛለን። እንዲህ ይላል። እስከ 1952 ድረስ የኖቤል ሰላም ሽልማት ይበረከት የነበረው በዋናነት በጣም ለተማሩ አውሮፓውያንና አሜሪካውያን ብቻ ነበር። ነጥብ ያዙ። ጋንዲ አምስት ጊዜ ለመሸለም የታጨው በዚሁ ወቅት ነበር። ለመጨረሻ ጊዜ የታጨበትን ክስተት ዓለም በልዩ ሁኔታ በሐዘን የምታስታውሰው ነው። ጊዜው 1940 ዓ.ም ነው። ጋንዲ የኖቤል የሰላም ሽልማት ይገባዋል ተብሎ ለአምስተኛ ጊዜ እጩ ሆኖ ቀረበ። ይሁንና ጋንዲ እንደሚሸለም ይፋ ከመደረጉ በፊት ተገደለና የሽልማት ኮሚቴው ሞት ቀደመው። እናም ጋንዲን ሳይሸልመው አመለጠው። በዚህም ምክንያት በ1940 የኖቤል ሽልማት ሳይካሄድ ቀርቷል። በኖቤል ሕግ መሰረት አንድ ሰው ማሸነፉ ይፋ ከመደረጉ በፊት ከሞተ አይሸለምም። ይሁንና ይፋ ከተደረገ በኋላ ከሞተ ግን ሽልማቱን ከመስጠት የሚያግደው ነገር የለም። የኖቤል የሰላም ሽልማት ቢያንሳቸው እንጂ አይበዛባቸውም የተባሉ ሰዎች ሽልማቱን አለማግኘታቸውን ይበልጥ አስተዛዛቢ የሚያደርገው ደግሞ እንኳን ሊሸለሙ ዓለም በደግም በመጥፎም ስማቸውን አላነሳም ያለቻቸው ግለሰቦች ጭምር ለኖቤል የሰላም ሽልማት እጩ ሆነው እስከ መቅረብ መድረሳቸውን ስንመረምር ነው። ወደ ሩሲያ እንውሰዳችሁ። በዚያ የቀድሞዋ የሶቪየት ህብረት ኮሚኒስት ፓርቲ ዋና ጸሐፊ ጆሴፍ ስታሊንን እናገኛለን። ቀጥቃጩ ብረት የሚል መገለጫ ከስሙ በፊት የሚገባለት ስታሊን ሶቪየት ህብረትን ሲመራ ሳለ የኖቤል ሰላም ሽልማት ይገባዋል ተብሎ ሁለት ጊዜ በእጩነት ቀርቧል። ለምን ለሚለው ምላሹ ሁለተኛው የዓለም ጦርነት እንዲያበቃ የአንበሳው ሚና ተጫውቷል ተብሎ ነው። እጃችንን አፋችን ላይ ጭነን ልንሰማቸው የሚገቡ ሌሎች ጉዳዮችም አሉ። ለምን ስታሊን ብቻ? ዘር አምላኪው የጀርመኑ አዶልፍ ሂትለር እና የጣሊያኑ ፋሽስት ቤኒቶ ሞሶሎኒ ለኖቤል ሰላም እጩ ሆኖ ቀርበውም ነበር። ወደ መካከለኛው ምስራቅ ጎራ ብለን የኖቤል የሰላም ሽልማት ክራሞትን ስንመረምርም እዚህም ሰፈር ነገሩ ይጠናበታል። በ1978 የግብፁን ፕሬዝዳንት አንዋር ሳዳትና የእስራኤልን ጠቅላይ ሚኒስትር መኒሃም ቤገን በመካከላቸው የነበረን በጦር የመፈላለግ አባዜ በማብረድ ለመካከለኛው ምስራቅ ቀጠና ሰላም ሁነኛ ተግባር ፈጽመዋል በማለት በጋራ ሸልሟቸው ውዝግብ አስነስቷል። ይኸው ሳያንስ የፍልስጤም ነጻ አውጪ ድርጅት መስራችና ሊቀመንበር እንዲሁም የፍልስጤማውያኑ ፕሬዝዳንት የነበሩት ያሲር አረፋት ከእስራኤል ጋር የነበረውን እሰጥ አገባ ፈትተዋል በሚል የ1987ቱን የኖቤል ሰላም ሽልማት ከእስራኤል ባለስልጣናቱ ይስሐቅ ራቢንና ሺሞን ፔሬዝ ጋር መጋራታቸው በጊዜው አነጋጋሪ ነበር። ሰዎቹ የመካከለኛው ምስራቅ ችግር ሳይፈታ ሽልማቱ በጨበጣን የተሰጣቸው ያሉ በርካቶች አይገባቸውም ሲሉ ተቃውመዋል። የዓለም አቀፍ የሴቶች ሰላምና ነጻነት ማህበር መስራች በሆነችው ጄን አዳምስ በኩል የሽልማት ኮሚቴውን በኃይለኛውነት ታዘበው። ግለሰቧ የወንዶች በሆነችው ዓለማችን ሴቶችን ለማበርታት እልፍ ተጉዛለች። ሽልማቱ ይገባታል ባሉ ወገኖች ጠቋሚነትም በ15 ዓመታት ጊዜ ውስጥ ከ90 የእጩነት ሙከራዎች በኋላ ሽልማቱን ማግኘት ችላለች።
በ2001 የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ የኖቤል የሰላም ሽልማትን አሸንፈዋል መባል ራሳቸው ኦባማን ሳይቀር ግራ አሰኝቶ አልፏል። ታላቂቷን አሜሪካንና በዞሮዋራም የተቀረነውን ለመምራት ወደ ነጩ ቤተ መንግስት የገቡት የመጀመሪያው ጥቁር ሰው ኖቤል ይገባውታል ሲባሉ ገና 10 ወር እንኳን አልሞላቸውም ነበር። መቼ ምን ሰርቼ የሚል ጥያቄ በሚነበብበት ፊታቸው ታጅቦ ሽልማቱን ወደፊት መልካም ለመስራት የተሰጠኝ ቀብድ ነው ሲሉ በጨዋ ደንብ ሐሳባቸውን ገልጸዋል። I will accept this award as a call to action. Call for all nations to confront the common challenges of the 21st century. የ2012ቱ የኖቤል ተሸላሚ ጠቅላይ ሚኒስትር አብይ አህመድም ሀገር በመምራቱም ሆነ ተጽዕኖ በመፍጠር በአጭር ቆይታ መሸለማቸው ተመሳሳይ ጥያቄ አስነስቶ አሁን ድረስ እያነጋገረ አለ። የኖቤል ሽልማቱን እንደሚመለከት ከቅርብ ጊዜ ወዲህ የኖቤል ሽልማት እንደ አጀንዳ ሆኖ ዚምዚያም ሲነሳ ሰማለሁ። ለምን ኖቤል ሽልማት ተመዝቆ ውስጡ ብቻው እንደሚታይ ባይገባኝም የኖቤል ሽልማቱ ኮሚቴው ፕሮሰስ ባላቸው መዝገኛ ሲመረምሩ በሁሉ ጊዜ ክርክር አለ በሚሸለሙ ሰዎች ላይ። አብይ ለሽልማት ይብቁ እንጂ ከኢትዮጵያ መሪዎች መካከል በ1948 ንጉስ ኃይለ ሥላሴም እጩ ሆነው ቀርበው ነበር። በእድሜ አንጋፋዎቹ የተቆጣጠሩትን ይህን ደረጃው ከፍ ያለ ሽልማት ፓኪስታናዊቷ ማላላ ዩሱፍን በእድሜ ትንሿ ተሸላሚ አድርጎ በታሪክ መዝግቧል። ሽልማቱ በተሰጠ ቁጥር የሚከተሉት ዝግቦች የመኖራቸውን ያህል ሸላሚውን ኮሚቴ እሰይ አበጃቹ ያስባሉ ወርቃማ ጊዜያትም ነበሩት። ዓለም አቀፉ የቀይ መስቀል ኮሚቴ እንዲሁም የተባበሩት መንግስታት የስደተኞች ኮሚሽን መሸለም ብዙ ውዝግብ ካላስተናገዱት ይጠቀሳሉ። የኖቤል ሽልማት ከሰላም በተጨማሪ በኬሚስትሪ፣ በፊዚክስ፣ በህክምናና በስነ ጽሁፍ ዘርፎች ጉልህ አበርክቶ ያደረጉ ግለሰቦችንም በየአመቱ እየመረጠ ይሸልማል።